ኤስኤቲ ለመውሰድ በጣም ቤስት የሚባለው ታይም የትኛው ነው? ለስኮላርሽፕ አፕሊኬሽን አፕላይ ለማድረግ ማለት ነው። መች ነው ለኮሌጅ አፕሊኬሽን መች ነው መች ብንወስድ ነው አሪፍ፣ ከመጀመሩ ብንዘጋጅ ነው ደግሞ የበለጠ የሚለውንም ጨምሬ ልንገራችሁ። ሶ ቤዚካሊ አሁን ላይ ማወቅ ያለባችሁ ነገር በኮቪድ ምክንያት ስቲል ብዙ ኮሌጆች ቴስት ኦፕሽናል ናቸው፣ ወይም ደግሞ ኤስኤቲ ሰሚት ማድረግ ግዴታ አይደለም፣ ወይም ሪኳየርድ አይደለም። የአፕሊኬሽኑ ሪኳየርድ የሆነ ማቴሪያል አይደለም። በት ኢፍ ዩ ዋን ቴክ ኢት መውሰድ ፈልጋችሁ አፕሊኬሽናችሁን ሞር ያው ስትሬንግዙን ለመጨመር ከፈለጋችሁ ዝግጅት ካለን ከዘጠኝ ጀምሮ መዘጋጀት በጣም ኤርሊ በጀመራችሁ ቁጥር የበለጠ አሪፍ እየሆነ ይሄዳል። ሶ ከዘጠኝ ጀምሮ መዘጋጀት ይቻላል። ከአስር ከአስራ አንድም እንደዛው እና ብዙ ጊዜ ላይክ ለረጅም ጊዜ ከተዘጋጃችሁ የበለጠ ሞር ውጤታችሁም አሪፍ እየሆነ ይመጣው እና ነገር ግን መች መውሰድ ይሻላል የሚለውን ስናይ ደግሞ ላይክ ከዛ በፊት ከአንድ ኮሌጅ አፕላይ ማድረግ ከመጀመራችሁ በፊት ወይም ደግሞ 11ኛ ክፍል ጨርሳችሁ ክረምት ላይ አካባቢ ነው ብዙ ጊዜ ዩዥዋሊ ኮሌጅ አፕላይ ማድረግ የሚጀምረው እና ከዛ በፊት ኤስኤቲ መውሰድ ብትችሉ ጥሩ ነው። ላይክ ወስዳችሁ አይታችሁ እንደገና ማሻሻል ያለባችሁን እያያችሁ እንደገና መውሰድ ብትችሉ ጥሩ ነው ማለት ነው። አንድ ሁለት ጊዜ መድገም ብትችሉ ኤስኤቲ ጥሩ ነው፣ በራሳችሁ ግን ሞር ፕራክቲስ በማድረግ ማለት ነው። ሰው ሌላ ማወቅ ያለባችሁ ነገር በየትኛውም ሰዓት ውሰዱት። ለአፕሊኬሽኑ ዴድላይን እስከደረሰ ድረስ ችግር የለውም። አንደኛው እሱ ነው። ሁለተኛው ደግሞ ማወቅ ያለባችሁ ኤስኤቲ እና የመሳሰሉ ላይክ እንደ ሬኮመንዴሽን ሌተር የመሳሰሉ ተጨማሪ የአፕሊኬሽን ማቴሪያልስ ዴድላይኑ ካለፈን በኋላ ይቀበላሉ ኮሌጆች። ዴድላይኑ ካለፈን በኋላ ኢፍ ዩ ቴል ደም ኤስኤቲ ውጤት ገና አልደረሰ የምትሉ አፕሊኬሽኑ ዴድላይኑ ካለፈ በኋላም ሰሚት ማድረግ ትችላላችሁ፣ ኤስኤቲ ውጤታችሁን፣ ሬኮመንዴሽን ሌተራችሁን ኦል ዳት። ዴድላይኑ ብዙ ጊዜ የኮመን አፕሊኬሽኑ ብቻ ነው ዴድላይኑ ላይ ሰሚት እንድታደርጉ የምትጠበቁት እንጂ ሌላው አዲሽናል ማቴሪያልስ ኤንድ ሬኮመንዴሽን ሌተር ኤንድ ትራንስክሪፕት ካውንስለሩ የሚያስገባው ነገር እና ኤስኤቲ ውጤታችሁ ከዴድላይኑ በኋላ መግባት ይችላል። ጀነራሊ ግን መች መውሰድ ቤስት ታይም የምለው እኔ አስር ጨርሳችሁ እንደገና ደግሞ 11 ጨርሳችሁ ብትወስዱት ከዛ በኋላ ለኦክቶበር ምናምን ቢደርስ ደን ኤርሊ አክሽን ላይ አፕላይ ማድረግ ለምትፈልጉ በዛ ጊዜ ይደርስላችኋል ማለት ነው። ዋናው ሀሳብ ግን አሪፍ ውጤት ማግኘት ነው። ከምንም በላይ እዚህ በኤስኤቲ ዙሪያ ማተር የሚያደርገው ነገር አሪፍ ውጤት ማግኘት እንጂ መቼ ወሰዳችሁት የሚለው ነገር አይደለም። እሱን ደግሞ የምታደርጉት በብዙ ዝግጅትና ደጋግሞ በራስ ፕራክቲስ ቴስቶችን በመስራት ፕላስ ደግሞ በመስራት ደግሞ ሴቲን በመውሰድ እና ኤርሊ በመጀመር ኤርሊ በመዘጋጀት ነው። ፎሎ ላይክ እና ሼር ፎር ሞር ቲፕስ ታንክ ዩ።